የመዳን ያለም ያለ ያሰኛልኩ በዚህ ዘመን አሁን አዲስ አበባ ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። ባይታዊ የሚባሉ የሚያሳልሙ የሚያጠምቁ ሶስ ቀስቶኝ እኔ ጋኔኑን አስፈረደኝ ይፈጠሩ በዚያ ሴት ሰብስቦ ቅባ ቅዱስ ይቀባ ስለዋለን የሚያስቀና ምን ነው የሚያስቀን? ለቅባ ቅዱስ የተመረጠ ሰው አለ እንዴ? ድንገር ማን ማምለክ? አሁን ደግሞ ቅባ ቅዱስ ልዩ የጸጋ መስክ ሆኗል። ደግሞ የቅባ ቅዱስ አይ ሸክል ነው ይሄን ያህል ክብር የለኝም። ሰው ቅድስናን ያስተምራል እንጂ ለአጋንንት ሁልጊዜ ስለ አጋንንት በመስበክ ሰውን ማደንዘዝ ምን ይሉታል? አይነጥላ ቢባል ጋኔን አለ፣ እንትን ቢባል ጋኔን አለ። ራሱ ጋኔን እግዚአብሔርን ብንሰብክ ሰው የእግዚአብሔር ከሆነ አጋንንት ይጠፋል። የመጣው ሁሉ በቃ እኔ ነኝ ሲለን እምንሄድ የፈውስ አገልግሎት፣ የፈውስ ትምህርት፣ የፈውስ አባት፣ የፈውስ ሰው እሚል ከአጋንንት ጋር በተቋያኘ ህይወት። በነገራችን ላይ እኔ እሙን ማስረጃ ሰጥቼ በዚህ ላይ አንድ ነገር አለ። ወይመሰ ተመልከቱስ ማይር ትግር ተይሲአሉ ተመልከቱ። አይወር ምልክት ይፈልጋሉ። የግሪክ ሰዎች ደግሞ ተረት ይፈልጋሉ። ወይመሰ ሰብ ክርስቶስ ዘተሰቅለ። እኛ ግን የተሰቀለው ክርስቶስ እንሰብካለን። የለም የለም። ባይታዊ ማለት በአታዊ ከራት የተከተተ ከቤት የማይወጣ ዝጓዊ ጸዋሚ ታራም የዘጋ ማለት ነው። የዘጋ ማለት ነው የማይወጣ። ሁለተኛው ባይታዊ ማለት ብቸኛ ሰው የማያገኝ ብቸኛ ማለት ነው። ባይታዊ ይሄን ያህል የአልበም ደርሻለሁ፣ ይሄን ያህል የመዝሙር ይሄን ያህል ቁጥር ደርሻለሁ፣ ይሄን ያህል የስብከት ቢሲዲ አሳትሜያለሁ የቤተ ክርስቲያን አጀንዳ ብሄ እሳን ኦርቶዶክሳውያንኛ የፖለቲካ አጀንዳ ሲሰጠን ስናኝክ፣ የባህታዊ ሴራ አጀንዳ ሲሰጠን ስናኝክ፣ የዓለም ብርሃን አጀንዳ ሲሰጠን ስናኝክ፣ ሌላ አጀንዳ ሲሰጠን ስናኝክ፣ አሁን ደግሞ ለቤተ ክርስቲያን ወደፊት ለምእመኑ አጀንዳ የሚሰጠን ምን ጣላበት ነው? በደጋፊነት እኔ እንተና ነኝ፣ እኔ ባህታዊ እንተና ነኝ። የጅሎች ንግግር ነ በጣም ይቅርት። የክርስቶስ መሆን ያለብንኛ የክርስቶስ ነ ባህታዊ አጣ ነው። እኛ አባ ተክለ ሃይማኖት፣ አባ ገብረ መድኅን፣ አባ አንጦንስ፣ አባ መቃርስ፣ አባ ጳኩሚስ ከፈለግን አባ ሊቃኖስ፣ አባ ቀንጠሌዎን፣ አባ ጉባ፣ አባ ጽሕማ ልዘርዝረው አጣ ነው ወይ? ባህታዊ አጣ ነው? መናኝ አጣ ነው? እንዴ የመጣው ሁሉ በቃ እኔ ነኝ ሲለን እምንሄድ የፈውስ አገልግሎት፣ የፈውስ ትምህርት፣ የፈውስ አባት፣ የፈውስ ሰው እሚል ከአጋንንት ጋር በተቋያኘ ህይወት። በነገራችን ላይ እኔ እሙን ማስረጃ ሰጥቼ በዚህ መጀመር ፈልጋለሁ። አንድ ነገራችሁ፣ ማስለፍለፍ፣ ማስጮህ፣ ያዘው ልቀቀው ማለት፣ ያዘው ጣሉ ማለት እግዚአብሔርን ስለፈራው እንጂ አውቀዋለሁ። ይሄን ሰምታችሁኛል? ማስጮህ፣ ያዘው ለቀው እንዲህ መዘረብ እግዚአብሔርን ስለፈራው ብቻ ነው ምተው እንጂ አውቀዋለሁ ተንኮሉ በጣም ቀላል ጉዳይ ስለሆነ ሰምታችሁኛል? ስለ ተውኩት ነው ስለማይጠቅም እንጂ አሁን እዚህ ያለውን ሰው የምፈልጋትን ነገር አምጥቼ ብረጫችሁ በእርግጠኝነት ታብዳላችሁ። ሞክርም ስላየ ነው ያብዳል ሰው እና አሁን የሮቅቼ ነው ማስለፈልፈው ከቅዱስና የጽናት ነው አደለም አደለም። ይሄ ሌላ ጉዳይ ስለሆነ የትኛውን መርጣለን? የፈውስ አገልግሎት
በአባቶቻችን ቅዱሳን አበው ባህታውያን ስም በፍጹማን አባቶቻችን አኗኗር የእነሱን በግ የበግ ለምድ ለብሶ በመምጣት ሂደት ውስጥ ችግሮች አሉ፣ በውስጥም በውጭ። እነዚህን በደም ያስጠይቀናል። በቀጨኔ ምራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት በብፁዓን አባቶች የተሰጠኝ ብዙ ጽላቶች ነበሩ። የቅዱስ ጊዮርጊስ ጽላት፣ የኪዳነ ምሕረት ጽላት፣ የቅዱስ ሚካኤል ጽላት፣ የአቡነ ገብረ መንፈስ ቅዱስ ጽላት። ልብ በሉ፣ እነዚህ አባቶች ለእኔ ሲሰጡኝ መጠበቂያ ብለው ጸሎት ቤት ነበረኝ። በዛ ጸሎት ቤት ካህናቶቹን አዘጋጅቼ ኪዳን እያስደረስኩ ዕጣን እያሳጠንኩ፣ ኪዳኑ ጠዋት ይደረሳል፣ ዕጣን ይታጠናል። የሚያስፈልገውን ጸሎት እያደረሱ እያጠኑ ጸሎት ቤት ቤተ ጸሎት ተብሎ እየታጠነ ተቀምጦ ነበር። እንግዲህ ለስንት ዓመት ተቀመጠ ብትሉኝ፣ ለምሳሌ ለስንት ዓመት ተቀመጠ በእኔ ቤት ውስጥ ብትሉኝ፣ ይሄ ጽላት ከ1987 ዓመተ ምሕረት ጀምሮ እስከ 2012 ድረስ ተቀምጧል። ከ1987 እስከ 2012 ድረስ ተቀምጧል። የመድኃኔዓለም ያለ ያሰኛልኩ በዚህ ዘመን አሁን አዲስ አበባ ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። ባይታዊ የሚባሉ የሚያሳልሙ የሚያጠምቁ ሶስት ቀስቶኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ፣ ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸው ውስጥ ታቦት ያስገቡም ደግሞ አሉ። በጣም ነው የሚያስደንቀው። እነዚህ ሳውሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባይታዊ ይድናሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት ከዚህ ግቢ ውስጥ ውሃ የተረጨ ሰው የአርባ ቀን ሕፃን ይሆናል፣ ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ሰው እንዳይናዘዝ ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳወል ማለት ይሄ ነው። ተው እኔ ሳልመጣ አታቅር ቢሉት ያሳልማሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለውም። ቄስ ነዎት? አይደለውም። መንኩሰዋል? አይደለውም። በገዳም ነው የሚኖሩ? አይደለውም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ። አይጠጋም አምላክ አይጠጋም። እንደዋዛኝ እንደዚህ ያለ ምርጫ እግዚአብሔር ሕግ ሽሮ አይመርጥም። ማወቅ አለባችሁ። እግዚአብሔር ሕግ ሽሮ አይመርጥም። እግዚአብሔር የሚመርጠው በሕግ ነው። ታምርና ሕግ መለየት አለበት። በታምራት እያመካኙ፣ በእግዚአብሔር ቸርነት እያመካኙ ደግሞ እንዲህ ሲባል ምን ይባላል? ቀንታችሁ ነው። ምኑ ነው የምንቀናውት? የሚያስቀናስ መንግሥተ ሰማያት የገባ ሰው እዚያ ሴት ሰብስቦ ቅባ ቅዱስ ሲቀባ ስለዋለን የሚያስቀና ምን ነው የሚያስቀና? ለቅባ ቅዱስ የተመረጠ ሰው አለ እንዲህ እንዲህ ግር ማል ማምለክ። አሁን ደግሞ ቅባ ቅዱስ ልዩ የጸጋ መስክ ሆኗል። ደግሞ አሁን የቅባ ቅዱስ ጸጋ ሰጥቷቸው ለእኒህ ክቡር አባታችን እየቀቡ ቤተሰቦ ሰውን እየፈወሱት ነው አለ። የቅባ ቅዱስ ጸጋ የለም ማምላክን ማምላክን እንዴ? ቅባ ቅዱስ ለሁሉም ካህናት ነው የተሰጠ። ማንኛውም ካህን አምኖ ለተቀባ ሁሉ ይፈወሳል እንጂ የቅባ ቅዱስ ጸጋ የሚል በመጽሐፍ ቅዱስም የለም፣ በስርዓተ ቤተክርስቲያንም የለም። ምን ማለት ነው? ወሬኞች ጠምዝዘው እንዳይወስዱት ማለት ነው ትምህርቴን። በቅባ ቅዱስ እግዚአብሔር ጸጋ አይሰጥም አይፈውስም አይደለም።
ቅባ ቅዱስ ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። መቅባት የሚችሉት ካህናት ናቸው። ማጥመቅ የሚችሉት ካህናት ናቸው። ማጥመቅ የሚችሉት መቅባት የሚችሉት እንዲያውም ሰባት ቀሳውስት ተጠርተው ሥርዓተ ቀንዲሉን አድርሰው ነው መቅባት የሚችሉት። ከቤተ ክርስቲያን ግቢ ውጭ ማንም ሰው ቅባ ቅዱስ መቅባትም አይችልም፣ በእውነቱ ማለት ነው። እነዚህ ናቸው ሳውሎች። የእነዚህ መስዋዕት ነው ኢትዮጵያን እሳት እያነደደባት ያለ። በየመንደሩ ባይታዊ፣ በየመንደሩ ቄስ፣ በየመንደሩ ማውደልደል። ወይ ሲኖዶስ አያውቃቸው፣ ወይ ቤተ ክህነት አያውቃቸው። ቤተ ክህነቱ ሊያግዳቸው ቢሉ ቅናት ነው ብለው ጀሌዎቻቸውን ያስነሳሉ፣ ዱላ ያስነሳሉ፣ ተሳዳቢዎቻቸውን ይቀሰቅሳሉ፣ ሥርዓተ ቤተ ክርስቲያን ይጥሳሉ። እግዚአብሔር ደግሞ በዚህ ምክንያት መዓትን ያበዛል። ሳውል ክህነት አልተሰጠህም ተው አለው። እግዚአብሔር አያውቀው የለም ብሎ መሥዋዕት አቀረበ። መሥዋዕቱን ባቀረበ ትንሽ ቆይቶ ሳሙኤል መጣ። ኋላ ምን ስታረግ ኑሯል አንተ አለው። እረ እኔማ ያው እንግዲህ በጸጋው ቆበት ብትዘገይብኝ አቀረብኩ። በል እንግዲህ ከመሥዋዕትማ መታዘዝ አይበልጥም ነበረ። አባቶቻችን በተለያየ ምናኔ ሂደቶች ይመጣሉ። በተለያየ ምናኔያቸው የተለያየ መንገዶችን ይጠቀማሉ። እነዚህ በቅዱስ መጽሐፍ በአባቶቻችን በጥንታውያን አኗኗር የመጡ ናቸው። ስለዚህ የፈውስ ባህታዊ፣ የፈውስ ምናን፣ የፈውስ ጩኸት፣ የፈውስ ንትርክ ድህነታችን ሲነጥቀን ያየ ሰው የለ። ባህታዊ ማለት ምን ማለት ነው? ባህታዊ ቢያንስ አራት ትርጉም አለ። ስንት ትርጉም አለው? አራት ትርጉም። አንደኛ ባህታዊ ማለት በአታዊ ከራት የተከተተ ከቤት የማይወጣ ዝጓዊ፣ ጸዋሚ፣ ታራሚ የዘጋ ማለት ነው። የዘጋ ማለት ነው፣ የማይወጣ። ሁለተኛው ባህታዊ ማለት ብቸኛ፣ ሰው የማያገኝ ብቸኛ ማለት ነው። ባህታዊ እየዘነው ባህታዊነት አለ፣ እየጮው እየለፈለው ባህታዊነት አለ። ያዘው ልቀቀው እያሉ የሴት ወይዘሮ የወንድ መኮንን እያጀው ባህታዊነት አለ ወይ? አለ የለም? የለም። መለየት ያልቻልናቸው ሀሳቦች አሉ። ሁለት ሶስተኛው ባህታዊ ማለት ከራሱ የራቀ ልበሉ፣ የመነነ፣ የዘጋ ከራሱ የራቀ ፍጹም የተዋረደ ራሱን የራቀ ራሱ። ምን ይላል ፊልክስዩስ ባህታዊ ዘበህዳ የሚለውን ሲናገር? ጸጥ ያለ እጆቹን ወደ ሌሎች ህዋሳቱ የማያነሳ ህዋሳትን በእጆቹ የማይዳሰስ የማይፈቅድ ለራሱ ህዋሳት የራቀ ባህታዊ ብቸኛ እጁን እግሩን የማይፈቅድ ማለት ነው ይላል ማለት ነው። በሌላም መልኩ ባህታዊ ማለት አቃቤ ልብ፣ ልቡን የሚጠብቅ የልብ ቅጽውን የጠበቀ ከዚያች ምሽግ ውስጥ የማይወጣ ፍጹም ዝጓዊ ታራን ባህታዊ ይባላል። ባህታዊ ይባላል። በእንዲህ አይነት ባህታዊ መለኪያዎች አሉት። አንደኛ ባህታዊ ማለት መመነን መቻል አለበት። የመነን ምኑን ነው ይመነን? ራሱ ከሳሽ፣ ተከሳሽ፣ ምስክር፣ ጸጥተኛ ያደረገ ዓለምን የጠላ ፈቃዱን የጠላ መንን ወጥሪት ጥሪትን የጠላ አፍቅሮ ጸላይ ጠላቱን የሚወድ ዓለም የሚያውቀው ዓለምን ሳያውቅ ስለ ዓለም የሚጸልይ ባህታዊ ይባላል። ፍጹም መናኝ፣ ፍጹም መናኝ። ምን ይላል መጽሐፈ ነገሥት ሲናገር? ከፊቱ የሞተ የሚታየው ከፊቱ የሞተ የሚታየው ማን? የተሰቀለ ክርስቶስ የሚታየው የርሱ ሬሳነት የሚታየው ሞትን ሁል ጊዜ ከፊቱ የሚያይ ፍጹም የራቀ ባህታዊ ማለት። አሁን ክፍት የሥራ መድረኮች አሉ። አዳምጡ። ክፍት የሥራ መድረኮች በዘመናችን ዘማሪነት፣ ባህታዊነት፣ ሰባኪነት ነፃ መድረክ ነው። ማንም ተነሶ ያለ አንተ ለሌ ካለ ዘማሪን ተና ይሆን የለ ይሆናል። ማንም ተነሶ እግዚአብሔር ቤተሰቦች ካለ ሰባኪን ተና ይሆናል። ማንም ተነሶ ጎርነ ስማ ወገን ስማ ካለ ባህታዊን ተና ይሆናል። እኛ መለያ የለ መነዳት ነው። የመጣው ሲንደን፣ የመጣው ሲያፈርሰን፣ የመጣው ሲያሳጣን፣ ከድነት ሲለየን እኛ መንጋ ሆነ የተሰራ ለምንድን? በጣም ይቅርታ እንደ
እንዴት ብሎ መመርመሩ ያቃተው? እንኳን የውስጥ የውጭ የውስጥ ራሱ መነዳት ችግሮች የበዙብን ያለ ባህታዊ ማለት የመነነ ብቻ ሳይሆን በትሩፋት የደከመ ምን አይነት ትሩፋት? በምግባር፣ በህሊና፣ በጸሎት፣ በሰይድና በቆይ በአጠቃላይ ስራ ድካም በሚባለው ሁሉ የተጋደለ ፍጹም ተጋዳይ መናኝ ማለት ነው። ባህታዊ ማለት ረርቶ ነው የሚበዘጋው። በመጨረሻም በዚህ ውስጥ በብሂለ እንሳን እኔ ከሁሉ አንሳለሁ ከሁሉ እኔ አንሳለሁ ከአሮ አንዱ መላእክት ነፍሱን ከስጋው ለይተው ገነት አግብተውት መልአክ ጠየቀው፣ ምን ተሰማ አለው። ገነት ላይ ምን እንዳለ ታውቃላችሁ? እንዲህ አለ፣ ሶስት ነገር አለ። አንደኛ በዚያኛው ዓለም ገነት ይገባሉ ብዬ ማሰባቸው እዚህ ስመጣ አጣኋቸው። ሁለተኛ አይገቡም ብዬ ያሰብኳቸው ሰዎች ገብተው አገኘኋቸው። ሶስተኛ ይልቁን ምን ኃጢአተኛና ወራዳው እንዴት አገባ እዚህ ውስጥ አለ፣ እንዴት ገብቼ አገኘሁ? ይሄ ደነቀኛል። ይልቁን ምን እዚህ መግባቴ ደነቀኝ፣ ሳይገባኝ ገነትን ይዶን ተውት ነው። አባ መቃርስ ታስታውሳላችሁ? ቅዱስ መቃርስ ሰይጣናት ምን አሉት? ሞከነ ኦ መቃሪ፣ መቃርስ ሆይ አሸነፍን አሸነፍን አሉት። ገና ነኝ አሸነፍን ገና ነኝ። ገነት ሲገባ ምን አለ? በእግዚአብሔር ቸርነት አሁንስ አዎ ነው። በማን ቸርነት? በእግዚአብሔር ቸርነት። ዛሬ እኛ የፈውስ አገልግሎት ርዕሰ ምናምን ፀሐይ የሚያቆሙ ሰማይ የሚለጉሙ ከዓለም በቃ የተሰወሩ የሚበዝሩ የሉም ወይ? የሚልዱ በቴሌግራም ሲነዱን፣ በምናምን ሲነዱን፣ በማስታወቂያ ሲነዱን፣ ያወሩት ሁሉ ጽድቅ ሲመስለን፣ ጎንን ብለው ሲናገሩ የበቁ ሲመስሉን፣ አልተነዳን። እውነት በእንዲህ አይነት ችግር ነው ያለን፣ በእንዲህ አይነት ችግር። ስለዚህ መለኪያ እያጣን ነው ያለን። በሌላ መልኩ ከእርድና በኋላ የሚዘጉ ናቸው። ባታያ ይመንናሉ፣ ይጋደላሉ፣ ትሑት ይሆናሉ፣ ይዘጋሉ፣ ዝግት ይላሉ። ይህን ያህል የአልበም ደርሻለሁ፣ ይህን ያህል የመዝሙር ይህን ያህል ቁጥር ደርሻለሁ፣ ይህን ያህል የስብከት ቢሲዲ አሳትሜያለሁ፣ ባታዊም ተላለኝ ሊሆን ይችላል። የቤተ ክርስቲያን አጀንዳ ይሄ ክርስቲያን ኦርቶዶክሳውያንኛ የፖለቲካ አጀንዳ ሲሰጠን ስናኝክ፣ የባህታዊ ሴራ አጀንዳ ሲሰጠን ስናኝክ፣ የዓለም ብርሃን አጀንዳ ሲሰጠን ስናኝክ፣ ሌላ አጀንዳ ሲሰጠን ስናኝክ፣ አሁን ደግሞ ለቤተ ክርስቲያን ወደፊት ለምመኑ አጀንዳ የሚሰጠን ምንጣላበት ነው። በደጋፊነት እኔ እንተና ነኝ፣ እኔ ባህታዊ እንተና ነኝ። የጅሎች ንግግር ነው። በጣም ይቅርታ፣ የክርስቶስ መሆን ያለብን እኛ የክርስቶስ ነው። ባህታዊ አጣ ነው እኛ። አባ ተክለ ሃይማኖት፣ አባ ገብረ መድኅን፣ አባ አንጦንስ፣ አባ መቃርስ፣ አባ ጳኩሚስ ከፈለግን፣ አባ ሊቃኖስ፣ አባ ጰንጠሌዎን፣ አባ ጉባ፣ አባ ጽሕማ አታቅርብ አላልኩህም? አንተና ገብርኤል ነው ወይ ቂርቆስ ነው? እኔን ብቻ ነው የምንምጠር? ማን ነው የሚያስጨንቅ? አንተ ጅብሪል በለው ቅዱስ ገብርኤል ምንድን ነው የታዲያ? እኔን የምትለኝ ለምንድን ነው? አንተማ የእኛ ጠላት ነህ። አዎ አሁን ብሞት ታርፋላችሁ? እንግዲህ ነጻ ትወጣላችሁ? ነው ስማ፣ ምን ወጣ ነው እሱ ይንገሪ። አሁን እኔ ስሞት ሰው ከሞተ በኋላ አፈር ነው የሚበሰብስ፣ አፈር ነው የሚገባ። እዛ በኋላ ነጻ ነው ይሻላችኋል ወይስ ይበሳችሁ? ይበሳናል እንጂ ምን ይሻለናል? እንዴት ከሞት በኋላ ምን ቀና ብያችኋል? እስካሁን ያለቀስክበትን በየት ነው? የአሁኑን ባለ ኋላ ምን ይሆነኝ? እንደውም ወደ ሰማይ ነው እንጂ የምታደርገው ወደ መሬት ማን ደማንኛው ሰው አትቀም። ውሸት ግን ነው። አይ ውሸት ግን ነው። ይሄን ያህል ክብር የለኝም እኔ። አረ ተው። ሁልጊዜ ራስክ እንደወረ እንዴት ወደ ሰማይ አርጋለሁ? አርጋለሁ እንጂ መቤታችን ድንግል ማርያም ያን ጊዜ ስሞት ደስ ይልሃል? ስሞት ምን ደስ ይለኛል? ላትለቅኝ ብትኖር ብትሞት። አሁን ልልቀቅ ስትል በረሃም መሄድ ትችላለህ።
ባህርም መቀመጥ ይችላል። አዛፍ ላይም ብትለኝ እንደፈለክ ነው መሰብ። ለምን ነው ሲሆን እንምትመርጠው ከኔ ጋር ስትመጣ? በየትኛው ማን ታለበት? በማንኛውም ቦታ ቋንት በጸለትኮ በማ አለምልኩ ይይ። ኦይ ከሌላው ጸበል አባህር ይጃለው ከዛፍ ይጃለው አባራ ይጃለው ያክ ነው የምትለፈልፍ። እኔ ስትቀር ወደ ሲሆን ሲሆንን የምትመርጣት ምንድነው ነው ምላ? ሲሆን ቦታ ነው አንተ ይያለ ያዳም ልጆች ጨርሰህ ስትመነዳት ትቀኝ ምን ማለለኝና ነው? ስለዚህ ከበረሃ መቆየት አትፈልግም እኔ ጋር ትገና? ምን አለኝና ምን አለኛ? አሁን ነው ብትቆይስ ምን አለ? አረ አንተ ይያለ አንተ ላታስቀምጠኝ ይያለ አንተ አሁን ማላስቀምጠህ በየትኛውም ዓለም በሙሉ አንተ። ስለዚህ ነው አንተ በኩሮች ላይ ያደርክ መረሻ ምታሰጠኝ ማለት ነው? እኔ ምን መድረሻ ሰጣለሁ አንተ ነኝ? አረ ተው አንተ ምን ይዋጥ ቅዱስ ጳውሎስ ምንድን ነው ያለው? አሁን አንድ ቀን እስኪ ከቅዱስ ጳውሎስ በላይ ጋኔን የማውጣት ጸጋ ያለው አለ? እስኪ ንገረው። የለም። ቅዱስ ጳውሎስ ታዲያ ስለ አጋንንት ነው እንዴ ሲሰብክ የኖረው? ምን ይመስል ተመልከቱስ። አይሁድ ትግር ተይስያሉ። ተመልከቱ። አይሁድ ምልክት ይፈልጋሉ፣ የግሪክ ሰዎች ደግሞ ተረት ይፈልጋሉ። ምን ይመስል ሰብክ ክርስቶስ አዘ ተሰቅለ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰው ክርስቶስን ይሰብካል እንጂ ሰው የክርስቶስን የማዳን ስራ ያስተምራል እንጂ ሰው የድንግል ማርያምን ንጽህና ያስተምራል እንጂ ሰው ቅድስናን ያስተምራል እንጂ ለአጋንንት ሁልጊዜ ስለ አጋንንት በመስበክ ሰውን ማደንዘዝ ምን ይሉታል? አይነጥላ የሚባል ጋኔን አለ፣ እንትን የሚባል ጋኔን አለ። ራስ ጋኔን እግዚአብሔርን ብንሰብክ ሰው የእግዚአብሔር ከሆነ እኮ አጋንንት ይጠፋል።